ሰላም ለትቆያችሁ ሆኑ ዲያምባ ዲጂታል ተመልካቾቻችን የቅዳሜ ሰኔ 26 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል ፓርቲያቸው ካሸነፈ ተፎካካሪ ፓርቲዎች እንደየተሳትፏቸው በመንግስት መዋቅር ውስጥ ወክልና እንዲኖራቸው እንደሚደረግ ጠቅላይ ሚኒስትር አብይ ተናግረዋል። በሌላ በኩል ከይታ የተሰወሩት የህዋት አመራሩ ዶክተር ደብረጽዮን ገብረ ሚካኤል የራሳችንን እድል በራሳችን እንድንወስን የሚደረገውን ሁሉንም እናደርጋለን ማለታቸውም ተሰምቷል። በትግራይ እርዳታን በአየር ዳርስ ተግባር በቅርቡ የመጀመር ተስፋ እንዳለው የዓለም ምግብ ፕሮግራም አመላክቷል። ሶስቱንም ጉዳዮች በዝርዝር እንመለከታቸዋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ ፓርቲያቸው ካሸነፈ ተፎካካሪ ፓርቲዎች እንደየተሳትፏቸው በመንግስት መዋቅር ውስጥ ወክልና እንዲኖራቸው እንደሚደረግ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ የሚያሸንፍ ከሆነ በምርጫ የተሳተፉ የፖለቲካ ፓርቲዎች እንደተሳትፏቸው ከዝቅተኛ እስከ ከፍተኛ የመንግስት መዋቅር ውስጥ ወክልና ወይም ተሳትፎ እንዲኖራቸው እንደሚደረግ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የምርጫ ውጤቱ በተቃራኒ ሆኖ ብልጽግና ፓርቲ የሚሸነፍ ከሆነም የኢትዮጵያን አሸናፊነት ለማረጋገጥ መንግስት ለአሸናፊው የፖለቲካ ፓርቲ ስልጣኑን በሰላማዊ መንገድ እንደሚያስረክብ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት የኢትዮጵያ ሲቪክ ማህበራት ድርጅቶች ምክር ቤት ኢትዮጵያ አሸንፋለች እና እናመሰግናችኋለን በሚል ባዘጋጀው የምስጋና ፕሮግራም ላይ ነው። በምርጫው ዕለት ዜጎች ኢትዮጵያ አሸናፊ እንድትሆን እስከ እኩለ ሌሊት ድረስ ወጥተው ድምፅ በመስጠታቸውም ጠቅላይ ሚኒስትሩ ምስጋናቸውን ቸረዋል። አክለውም ኢትዮጵያውያን ከፖለቲካ ይልቅ አገር ትቀድማለች የሚል መርህ አንግበው ሰላማዊና ዲሞክራሲያዊ ምርጫ ለማካሄድ አገራቸውን አሸናፊ አድርገዋልም ነው ያሉት። ከቀናት በፊት በተደረገው አገራዊ ምርጫ በአብዛኞቹ የአገሪቱ ክፍሎች የብልጽግና ፓርቲ ከፍተኛ ድምፅ እንዳገኘ ሲነገር መሰንበቱ ይታወቃል። ወደ ተከታዩ መረጃ ስናልፍ ዶክተር ደብረጽዮን ገብረ ሚካኤል የራሳችንን እድል በራሳችን እንድንወስን የሚደረገውን ሁሉንም እናደርጋለን ማለታቸው ተሰምቷል። ከፌዴራል መንግስት ጋር ያለፉትን 8 ወራት በጦርነት ያሳለፈው የህወሓት አመራሩ ዶክተር ደብረጽዮን ገብረ ሚካኤል የራሳችንን እድል በራሳችን እንድንወስን የሚደረገውን ሁሉንም እናደርጋለን ማለታቸው ተሰምቷል። ዶክተር ደብረጽዮን ይህን ያሉት የህወሓት ኃይል መቀለን ከተቆጣጠረ በኋላ አደባባይ ወጥተው ባደረጉት ንግግር ላይ መሆኑን የአሜሪካ ድምጽ ዘግቧል። የህወሓት አመራሩ በንግግራቸው በህዝብ የተመረጠ ህዝባዊ መንግስት ወደ ቦታው ተመልሷል፣ ሆኖም የትግራይ ህዝብ ግን ጉልበትም አስፈላጊ በመሆኑ የታጠቀውን እንዳይፈታ ማሳሰባቸውንም ዘገባው አመልክቷል። ህወሓት መቀሌን እስከሚለቅ ድረስ ህወሓትን በሊቀመንበርነት የመሩት ደብረጽዮን ህልውናችንን ለማረጋገጥ የራሳችንን እድል በራሳችን እንድንወስን ሁሉንም የሚደረገውን እናደርጋለን ማለታቸውም የተገለጸው። አክለውም አሁንም ፍላጎታችን ሰላምና ልማት ነው፣ ነገር ግን በህዝብ ላይ በደል የፈጸሙ እንዲጠየቁ እንሰራለን ማለታቸውም ተነግሯል። የፌዴራል መንግስት መቀሌን ለቆ መውጣቱን ተከትሎ የህወሓት ኃይሎች ሰኞ ሰኔ 21 የትግራይ ክልል መቀመጫ መቀሌን መቆጣጠራቸው መነገሩ ይታወሳል። በመጨረሻም በትግራይ እርዳታን በአየር የማዳረስ ተግባር በቅርቡ የመጀመር ተስፋ እንዳለው የዓለም ምግብ ፕሮግራም አመላክቷል። የዓለም ምግብ ፕሮግራም በኢትዮጵያ ትግራይ ክልል የሚደረገው የእርዳታ ስርጭትን የቀጠለ ቢሆንም አሁንም ድረስ በመዳረሻዎች ችግሮች እያጋጠሙት እንደሆነ አስታውቋል። በችግሮቹ ምክንያት የህይወት አድን አቅርቦቶች ስራው ወደኋላ መቅረቱንም በትግራይ የዓለም ምግብ ፕሮግራም የአስቸኳይ ጊዜ አስተባባሪ ቶሚ ቶምሰን ተናግረዋል። አስተባባሪው በአሁኑ ሰዓት በክልሉ የተወሰኑ ዞኖች ውጊያው መቀጠሉንና ውጊያውን ተከትሎ ከ35 በላይ ድርጅቱ ሰራተኞች መታፈናቸውን በሳተላይት ስልክ ከመቀሌ መናገራቸውን ሮይተርስ ዘግበዋል። ቶሚ ቶምሰን የዓለም ምግብ ፕሮግራም ላለፉት 48 ሰዓታት ስራዎቹን አቁሞ ነበር፣ አሁን በተቻለ ፍጥነት በሰሜን ምዕራብ ስራዎችን ጀምረናል፣ በሳምንቱ መጨረሻ ቀናትም 40,000 ለሚደርሱ ዜጎች እርዳታ የምናደርስ ይሆናል ያሉ ሲሆን በቀጣይ በክልሉ ማዕከላዊ ዞን እርዳታ እንደሚያደርሱም ጠቁመዋል። ቶምሰን በትግራይ ክልል ካለው ችግር አንጻር እርዳታውን ለማፋጠን በቀጣዮቹ ቀናት እርዳታዎችን በአየር ማዳረስ የሚቻልበት ሁኔታ እንደሚኖር ተስፋ አደርጋለሁ ብለዋል። አሁን ያለው እውነታ ሰዎች ሞተዋል፣ እየሞቱ ነው። እንዲሁም ከወዲሁ መፍትሄ ካላበጀንለት ተጨማሪ ሰዎች የሚሞቱ ይሆናልም ነው ያሉት አስተባባሪው። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን በበኩሉ በትግራይ ያለው የሰብአዊ ሁኔታ እየተባባሰ ነው ብለዋል። የኮሚሽኑ ኮሚሽነር ፊሊፖ ግራንዲ በትግራይ የሚደረገው አስቸኳይ ሰብአዊ እርዳታን የማዳረስ ተግባር ማሳደግ ግድ እንደሚል ጠቁመዋል። የእርዳታ መጠኑ ስርጭትን ለማሳለጥ የመቀሌና ሽሬ ኤርፖርቶች እንደገና መከፈት፣ የቴሌኮሙኒኬሽን እና የመብራት አገልግሎቶችም ወደ ነበሩበት መመለስ፣ እንዲሁም ድጋፍ የሚሹ ዜጎች የሚረዱበት ያልተገደበ መዳረሻ እንዲኖር ማስቻል ይገባልም ብለዋል ከፍተኛ ኮሚሽነሩ። የኢትዮጵያ መንግስት በውጭ ጉዳይ መስሪያ ቤት በኩል ትላንት በሰጠው መግለጫ ለትግራይ የሚደረገውን እርዳታ በተገቢው መንገድ እንዲዳረስ ሁኔታዎችን በማመቻቸትና ክልሉን ለመገንባት ከፍተኛ ጥረት ሲያደርግ መቆየቱን አስታውሷል። አሁን ላይ ሰብአዊ መብት ድጋፍ የሚፈልጉ ዜጎች መጥተው ማገዝ የሚፈልጉ
የሚፈልጉ አካላት ይሄን እንዲያደርጉ ቀለል ያለ ቪዛም እንደሚዘጋጅላቸው ነው የውጭ ጉዳይ ሚኒስትር ዴታው አምባሳደር ኢድዋን ሁሴን የገለጹት። የርዳታ አውሮፕላኖችን በተመለከተም አውሮፕላኖቹ አዲስ አበባ ሲያርፉና ሲነሱ ድጋፍ እንደሚደረግላቸውና ከፍተሻ በኋላ መሄድ እንደሚችሉም አላይን ዘግቧል። ውዲያም በዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚህ ሆነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።